ሰላም በዚህ ቪዲዮ ሌክቸር የምናየው እንግዲህ ቻፕተር 4 እናያለን ማለት ነው። ቻፕተር 4 ግሎባላይዜሽን ኤንድ ሪጂናሊዝም የሚለውን ኮንሴፕት የምናየው ይሆናል። ሶ እንግዲህ ቻፕተሩን ኢንትሮዳክሽን በምናይበት ጊዜ ግሎባላይዜሽን ኤንድ ሪጂናሊዝም አር ዘ ቱ ማጀር ፌኖሜና ኢንፍሉዌንሲንግ ዘ ግሎባል ትሬንድ ነው። እንግዲህ በዓለማችን ላይ በጣም ዋና ኢንፍሉዌንስ እያደረጉ ያሉ እነዚህ ግሎባላይዜሽን የምንለውና ሪጂናሊዝም የምንለው ነው። ሶ ቦዝ አስ a form of integration ናቸው፣ ዲፍረንሺዬሽን ናቸው። they are a form of differentiation among states characterize a form of reorganizations of what interstate relation so formal and informal እና ይሄ ምንድነው አገሮችን ምን ማለት ነው ባንድ ላይ ኢንተግሬት የማድረግ ዲፍረንሺዬት አመንግ ስቴትስ የማድረግ ነው ማለት ነው። የመለየትና አንድ የማድረግ ስርዓት ነው የሚሰራ ማለት ነው ግሎባላይዜሽን እና ሪጂናሊዝም ነው። ሶ እና እነዚህ ግሎባላይዜሽን is often እንግዲህ ግሎባላይዜሽን በጣም ኮመን ነው እናውቀዋለን። so understood as phenomena ነው just or it's a process characterized by increasing interconnectedness right or interdependence ማለት ወይም ግንኙነታችን ቁርኝታችን በጣም እየጨመረ ያለ ነገር ነው ማለት ነው ግሎባላይዜሽን አዲስ አይደለም መቼም ለኛ። so in short it is a supra regional process bringing the world into one global village እንግዲህ ዓለምን ወደ አንድ መንደር ወደ አንድ ቤተሰብ እያመጣ ያለ ነገር ነው ማለት ነው ግሎባላይዜሽን ምንለው። so the economy, the politics and the technology has been what driving force of globalization እንግዲህ ግሎባላይዜሽኑ በጣም ወደ አንድ እንዲመጣ ያደረገው ምንድነው? አንደኛ ኢኮኖሚው ነው። የኢኮኖሚ ግፊት አለ፣ የፖለቲክስ ግፊት አለ። ዛዝር ዋንስ ቴክኖሎጂ ነው። ሞር ደግሞ ቴክኖሎጂ በጣም ከፍተኛ የሆነ ኢንፍሉዌንስ እያደረገ ወይም ድራይቪንግ ፎርስ ነው ማለት ነው። ሶ ሪጂናሊስቲክስ ምንላጅ ወይም ሪጂናሊዝም ምንለው ደግሞ on the other hand is conceived as a way of dealing with political, economic or social or military and security issue affecting state in common ነው እና ሪጂናሊዝም ምንለው አገሮችን በጣም በሶሻል ሊሆን ይችላል፣ በሚሊታሪ፣ በሴኩሪቲ፣ በደህንነት ወይም በፖለቲካል ኢኮኖሚያዊ የሆነ ምን የሚያደርግ ነው ማለት ነው የሚያቆራኝ ነው ማለት ነው ራይት አፌክት የሚያደርጋቸው ነው ማለት ሶ both development have continued to significantly shape the nations of global politics እንግዲህ ዓለማችን ፖለቲክስ በጣም ሼፕ እያደረገ ነው። ለምሳሌ ፒስ ኤንድ ሴኩሪቲ የዓለምን ደህንነት በጣም አፌክት እያደረገ ያለ ነው ማለት ነው። ሲግኒፊካንትሊ የሆነ ሼፕ እያደረገ ነው ማለት so the mutual question between regionalism and globalization is area of what unsettling debates involving convergence, divergence and overlap right እነዚህ ሪጂናሊዝም ግሎባላይዜሽን የምንላቸው ነገሮች ምን ያደርጋሉ? አንዳንዴ ምን ይሆናሉ? እዚያ ኦቨርላፕ ያደርጋሉ፣ ዳይቨርጅ ያደርጋሉ፣ ኮንቨርጅ ያደርጋሉ። ሶ ይህ ቻፕተር እንግዲህ brings the whole theoretical and practical debate around regionalism, regional integration, globalization and interplay among them influencing global trend የሚለው እናያለን ማለት ነው። ሶ ይህ ቻፕተር ልክ እንደ ሌሎች ቻፕተር ይህን ቻፕተር ከጨረሳችሁ በኋላ you have to just conceptualize the concepts of globalization and regionalism ወይም ግሎባላይዜሽን ምን እንደሆነ ሪጂናሊዝም ምን እንደሆነ ማወቅ አለባችሁ። The other one is you have to expose themselves with contemporary debates on the essence and directions of globalization. ስለ ኮንቴምፖራሪ ዲቤቶች ወይም አሁን ላይ ስላሉ ከረንትሊ ስላሉ ዲቤቶች ምን ሊኖራችሁ ይችላል ማለት ነው ኢሰንስ ወይም ዳይሬክሽን ሊኖራችሁ ይገባል። ስለ ግሎባላይዜሽን you have to develop a position regarding the essence and effects of globalization, analyze the impact of globalization on Africa, Ethiopia and developing countries. እንግዲህ ግሎባላይዜሽን ምንለው በአፍሪካ ላይ በኢትዮጵያ ላይ እንዲሁም በማደግ ላይ ባሉ ሀገሮች ምን ያህል ኢምፓክት እንዳለው ተጽዕኖ እንዳለው ፖዚቲቭ ሊሆን ይችላል፣ ኔጌቲቭሊ ሊሆን ይችላል። ያ ነገር you have to understand right. So explaining the theoretical caveats and practice of regionalism and regional integration and also explain the mutual interaction between regionalism and globalization እነዚህ regionalism and globalization የምንላቸው የጋራ የሚያደርጋቸው ነገር ምንድን ነው የሚለው ነገር you have to identify. ሶ እነዚህን አክቲቪቲዎችም ስሯቸው ሞር ሂንት ይሰጧቸዋል ማለት ነው ስለዚህ ስለምናየው ኮንሰፕት። ሶ ዲፋይኒንግ ግሎባላይዜሽን ዲፋይን ስለማድረግ ስናይ ሶ ግሎባላይዜሽን it can be defined multi-dimensional process characterized by እንግዲህ በጣም multi-dimensional በብዙ አቅጣጫ ዲፋይን ማድረግ እንችላለን ግሎባላይዜሽን የሚለው ማለት ነው።
ራይት ሶ በጣም ብዙ የሆነ ዲፊኒሽን አለው። ለምሳሌ በጣም ብዙ ዲፊኒሽን ስላለው እዚህ ጋር ለምሳሌ አንድ ዲፊኒሽን አለ፣ እዚህ ጋር ሁለት ዲፊኒሽን አለ፣ ሁለተኛ ሶስተኛ ዲፊኒሽን አለ፣ አራተኛ ዲፊኒሽን አለ፣ በጣም ብዙ ዲፊኒሽን አለ። ከዚህ ውስጥ ግን እናንተ በጣም አሪፍ የምትሉትን ዲፊኒሽን መረዳት አለበት። ሁሉንም ተረዱት፣ አንብቡት። ግን ሞር ደግሞ አንድ በጣም አሪፍ የምትሉትን ዲፊኒሽን መያዝ ትችላላችሁ ማለት ነው። ሜቢ ዋትስ ግሎባላይዜሽን ወይም ዲፋይን ግሎባላይዜሽን ብሎ ፈተና ቢመጣ ማለት ነው። ሶ ዘ ፈርስት ዋን ኢዝ ዘ ስትሬቺንግ ኦፍ ሶሻል ኤንድ ፖለቲካል አክቲቪቲስ stretching political and social activities across or state political frontiers so that events, decisions and activities in the one part of the world come to have significant for individuals and communities in the other part of the world እና ይህ ምንድነው ግሎባላይዜሽን የምንለው ነገር ስትሬች ማለት ነው፣ ሶሳይቲ መለጠጥ ማለት ነው። ኦራይት የማህበረሰቡን ፖለቲካዊ ሊሆን ይችላል ወይም ሶሻል የሆነ አክቲቪቲዎችን መለጠጥ ማለት ነው በዓለም። ለምሳሌ የተለያየ ኢቨንቶች፣ አንዳንድ ድርጅቶች፣ የተለያዩ ውሳኔዎች እንዲሁ ደግሞ የተለያዩ ድርጅቶች በአንድ ክፍለ ሀገር በሆነ አገር የተፈጸመው ልክ በሌላ ኮሚኒቲዎች ላይ ኢፌክት አለው፣ በሌላ ኢንዲቪዥዋሎች በሌላ አገር ላይ ኢፌክት አለው። ለምሳሌ አሜሪካ፣ ይሄ ማለት ነው አሜሪካ ያለ ማህበረሰብ አንድ ለምሳሌ ማህበረሰብ ቢጎዳ የሆነ ነገር ቢደርስ ያ ነገር ምንድነው እዚህ ኢትዮጵያ ውስጥ ለሚኖር ማህበረሰብ የሆነ ኢምፓክት ይኖረዋል። ለምሳሌ ኢኮኖሚው፣ ለምሳሌ የአሜሪካ ኢኮኖሚ ኢንፍሌት ኦር ዲፍሌት መሆኑ ኢትዮጵያ ውስጥ የሆነ ኢፌክት ይኖረዋል። ራይት እና ያን ለማለት ፈልገው ነው አንድ የዓለም ክፍል ላይ የተፈጠረ ነገር አሁን ላይ ሌላው የዓለም ክፍል ላይ ኢፌክት እንዳለው ነው የሚያሳየው። ሶ ፎር ኢንስታንስ ዋር ኤንድ ኮንፍሊክት ኢን ዲቨሎፒንግ ካንትሪስ ውድ ኢንክሪዝ ዘ ፍሎ ኦፍ አሲሉም ሲከርስ ኤንድ ኢሊጋል ማይግራንትስ ኢንቱ ዘ ዲቨሎፕድ ካንትሪስ። ለምሳሌ በዚህ በማደግ ላይ ያሉ ሀገሮች ያሉ ጦርነትና ግጭት በሚኖርበት ጊዜ ወዳደጉ ሀገሮች ላይ ማህበረሰቡ ምን ይሆናል? ኢሚግራንት ይሆናል፣ ተሰዳጅ ይሆናል ማለት ነው። ራይት ስለዚህ አንድ ሀገር ላይ የተፈጸመው ነገር ሌላ ሀገር ላይ ተጽዕኖ እንዳለው ነው የሚያሳይ ማለት ነው። ሁለተኛው ዲፊኒሽን ደግሞ በምናይበት ጊዜ the intensifications or growing magnitude of interconnectedness in almost every aspect of social existence from the economic to the ecological and spread of HIV/AIDS from the intensification of world trade to spread of different weapons እና ይህ ምንድነው የሚያሳየው ዓለም በቃ ወደ አንድ በቃ እየሄደች እንደሆነች ኢንተርኮኔክትድ እንደሆነች በማህበረሰባዊ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ ወይም ኢኮሎጂካል ሊሆን ይችላል። ለምሳሌ በበሽታ ለምሳሌ የኤችአይቪ/ኤድስ ስፕሪድ መሆን፣ ባንድ የትሬድ መስፋፋት፣ እነዚህ ከፍተኛ የሆነ ኢምፓክት እንዳለው ነው ወይም ኢንተርኮኔክትድ እየሆነ እንደሄድን ነው የሚያሳየው ግሎባላይዜሽን ነው። በሶስተኛ ደረጃ ደግሞ the accelerating pace of global interaction and process of evolution of worldwide system and transport and communication increase the rapidity of or velocity which ideas, news or goods, information and capital and technology moves around the world። እንግዲህ የተለያየ የነገሮች መጓጓዝ በቃ በጣም ጨምሯል። ለምሳሌ ኮሙኒኬሽናችን፣ ትራንስፖርታችን በጣም ጨምሯል። ለምሳሌ የተለያየ መረጃዎች ሊሆን ይችላል፣ አይዲያዎች፣ ሀሳቦች፣ ዜናዎች፣ እነዚህ ምርትና አገልግሎቶች፣ መረጃዎች፣ የካፒታል ቴክኖሎጂ በጣም በፍጥነት ምንድነው ሙቭ ያደርጋሉ። ራይት ራፒድሊ ሙቭ ያደርጋሉ ማለት ነው። ለምሳሌ አሜሪካ ላይ የተፈጠረ አንድ ቴክኖሎጂ በሳምንት ውስጥ ኢትዮጵያ ውስጥ ይሰማል ማለት ነው። ምክንያቱም ኢንተርኮኔክትድ ነን። መረጃዎች ምንድነው ፍሎ ያደርጋሉ በአንዴ። አንድ ነገር በጃፓን ለምሳሌ የሆነ ነገር ክሬት ቢደረግ እዚሁ ዛሬ እንሰማዋለን። ምክንያቱም ኢንተርኮኔክትድ ስለሆነ ማለት ነው። ያን ለማለት ፈልገው ነው። አራተኛ ዲፊኒሽን ደግሞ ስንሄድ the growing intensity and velocity of global interaction is what associated with deepening enmeshment of the local or global insofar as the local events may come to have global consequence and global events may come to have serious local consequence, creating growing collective awareness of world as shared social space. That means globality or ግሎባሊዝም የምንለው ነገር ይፈጠራል ማለት ነው። ልክ እንደዚህ የተለያየ ኢቨንቶች
ግሎባል ኢቨንቶች በአንድ አካባቢ የተፈጠረ ግሎባል ኢቨንት ሌላ ቦታ ላይ ምን ያደርጋል? ያ ነገር እንትን እንዲል ያደርጋል ማለት ነው። ሶ ብዙ አይነት ዲፊኒሽኖች አሉ። ከነዚህ ውስጥ ምንድነው እናንተ የትኛው ይቀለኛል ብላችሁ አሪፉን ሁሉም ተረዱት፣ ግን አንደኛውን ዲፊኒሽን መያዝ ትችላለች ለፈተና ማለት ነው። ሶ ኦልዞ ጂኦግራፊካሊ or also geography and distance still matters, it is nevertheless the case that globalization is synonymous with the process of time-space compression. Literally means that it is the shrinking world event or action no longer coincide with the place in which it takes place. እና ይህም እንደሚለው ግሎባላይዜሽን እንዲያውም የምንለው ነገር ምንድን ነው? ነገሮችን ምን ማድረግ ነው? ታይም ስፔስ የጊዜና ቦታዎችን ምን ማድረግ? ኮምፕረስ ማድረግ ነው፣ ማሳጠር ነው። ራይት ለምሳሌ አሜሪካ ምን የነበረውን ሰዓት ምን አድርጎታል? ታይሙን ኮምፕረስ አድርጎታል። ለምሳሌ 1 ወር 3 ወር 4 ወር የሚፈጅ የነበረው በትንሽ ሰዓታት በ24 ሰዓት እንድትደርስ ታይም ኮምፕረስ አድርገው ማለት ነው። ራይት አሳጠረው። ስፔሱን ራይት ስፔሱም ራሱ እያጠረ ነው አይደል? ስፔሱም የማሳጠር ሁኔታ ነው ማለት ኮምፕረስ የማድረግ ራይት። ይህ ማለት ደግሞ ምንድነው? ዓለምን ምን ማለት ነው? ሽሪንክ ማድረግ ጀስት ዓለምን ማሳነስ ማለት ነው። ራይት ሶ in the respect globalization embodies a process of deterioration እና ይህ ማለት ደግሞ ግሎባላይዜሽን የምንለው ደግሞ ኢትስ ግሎባላይዜሽን embodies a process of deterioration ነው። እና ግሎባላይዜሽን ደግሞ ሌላ አንዳንድ ደግሞ ጥሩ ያልሆኑ አሉ። አሶሻል ለምሳሌ በማህበረሰባዊ፣ በኢኮኖሚያዊ፣ በፖለቲካዊ activities ምን ነው increasing stretched across the globe they become significant sense no longer organized solely according to territorial logic ነው። እንግዲህ ቦታ አይገድበውም ማለት ነው፣ ወይም እንደዚህ ድንበር ዘለል ነው ማለት ነው ነገሮች። ፎር ኤግዛምፕል ቴሮሪስት ምንላቸው ለምሳሌ አሸባሪዎች ወይም ክሪሚናል ኦፕሬት ቦዝ ሎካሊ ኤንድ ግሎባሊ። እነዚህ አሁን አሸባሪ ምናምን ላቸው በአንድ ሀገር ድንበር ብቻ አይደሉም አሁን ያሉት ጀስት በቃ ድንበር ዘለል እየሆኑ መጥተዋል። ይሄ ምንድነው? የግሎባላይዜሽን አንድ ሳይድ ኢፌክት ነው ማለት ወይም ዲተሪታላይዜሽን ማለት ነው። እና ይሄ ግሎባላይዜሽን የሚለው በኢኮኖሚያዊ፣ በፖለቲካዊ፣ በእነዚህ ሶሻሊ እንደሚበዘብዝ ወይም ጥሩ እንዳልሆነም ያሳይ ነገር አለ። ለምሳሌ እነዚህ ቴሮሪስት ምንላቸው አሸባሪዎች፣ ክሪሚናል እነዚህ ወንጀለኞች ኦፕሬት የሚሰሩት የት ብቻ ነው? ሎካል ብቻ አይደለም፣ በአንድ ሀገር ብቻ ሳይሆን አሁን ግሎባሊ ነው እየሰሩ ያሉት። ለምሳሌ አይኤስኤስ ነው አይኤስአስ የሚባል አሁን አሸባሪዎች አሉ። እነሱ ኦፕሬት የሚያደርጉት ምንድነው? አንድ ቦታ ብቻ ነው አይደለም፣ ብዙ አገርን አፌክት የሚያደርጉት ማለት ነው። Another example is that under the conditions of globalization national economic space is no longer coterminous with national territorial space, since as in the case of many United States companies based their headquarters in Europe no. So this indicates that a globalized world territorial border no longer demarcates border, right? እንግዲህ በዚህ ግሎባላይዝ በሆነ ዓለም ላይ እነዚህ ቴሪቶሪያል ምና ቦርደር ወይም እንደዚህ ድንበር አገራዊ ድንበር ምንላቸው ምንም አይከለክሉንም ማለት ነው። ለምሳሌ አንድ በኢኮኖሚ በፖለቲካ ለመገናኘት አይከለክሉንም። ለምሳሌ እኔ ከፈለኩ ምንድነው አሁን ስለ አሜሪካ ማወቅ እችላለሁ። ጀስት በቃ ድንበር የሚለው ነገር አሁን ላይ ምን እያደረገ ነው? ዲሚኒሽ ብዙም ቫልዩ እያጣ ነው ማለት ነው። ራይት ምክንያቱም ሁሉም ነገር ኢንተርኮኔክትድ እየሆነ ነው። ሶ ዚስ ኢዝ ኖት to argue that territory and border are now irrelevant, but rather to acknowledge that under conditions of globalization, this relative significance as constraint of social actions and existence of power is declining, right? Declining. እና existence of power ምንላቸው ወይም social action ምንላቸው አሁን በጣም ዲክላይን እያደረጉ ነው። ይህ ማለት ነው መሰላቸው አሁን ይህ ድንበር ዘለልናቸው ነገሮች ስንል ጀስት አገር ምንለው ነገር ይቀራል ማለታችን ሳይሆን ምን የሚለውን ለማሳወቅ ነው። ወይም እንደዚህ ድንበር ምንለው ነገር ሪሌቫንት እንደሆነ ለማሳወቅ ሳይሆን ምንድነው ግሎባላይዜሽን ባለበት ጊዜ ምንድነው ኮንስትሬንት ኦፍ ሶሻል አክሽን
እና ኤክስቴንሲቭ ፓወር ምንለው ነገር በጣም አሁን ብዙ ሰው አሁን ግሎባላይዝ በሆነ ወርልድ ብዙ ሰው አሁን ጀስት ሶሺያቢሊቲ አሁን እየቀረ ነው። በማህበረሰቡ የመገናኘት ነገሮችን ከሰው ጋር በመወያየት መፍታት ምናምን እየቀረ ነው። ምክንያቱም ሁሉም ነገር ምንድነው ኢንተርኔት ላይ ስላለ ሁሉም ሰው ኢንተርኔት በስልኩ አክሰስ ያደርጋል። ስለዚህ ከሶሻል ኢንተራክሽን አሁን ብዙ ሰው ማማከር እየቀረ ነው። ሌላ ጀስት እንደዛ አይነት ነገር እየቀረ ነው ለማለት ፈልጎ ነው። ዲክላይን እየቀነሰ ነው። ሶ ኖት ኦንሊ ዛት ዘ ዲስቲንክሽን ቢትዊን ዶሜስቲክ ኤንድ ኢንተርናሽናል ኢንሳይድ ዘ አውትሳይድ ዘ ስቴት ብሬክ ዳውን። ሶ ይህን ያለ እንግዲህ ግሎባላይዜሽን ዲቤቶች አሉ። ግሎባላይዜሽን ዲቤት ምንላቸው አሉ። እነዚህን ሜቢ በቀጣይ ቪዲዮ በደንብ እናያቸዋለን፣ ሰፋ እንዳይልብን ሜቢ አሰልች እንዳይሆን